ቢስሚላህ ረህማን ረሂም። ከረፍት በኋላ ተገናኝተናል። አልሐምዱሊላህ። እንግዲህ ከአዕዛር ከችግር አላህ ሁላችንም ነጃ ይበለን እያልን ስለ ሶላቱ አህሊል አዕዛር እያየን የመጀመሪያውን ክፍል ሶላት አልመሪድ አይተን ነው ረፍት ይወሰድ ነው። አሁን የምንመለከተው ሁለተኛው ሶላቱ ልሙሳፊር ወተሽተሚሉ አላ መሳኢል። አወለን ቀስሩ ሶላት ሩባዕያ ወፊህ መሳኢል። እንግዲህ ሙሳፊር የሆነም ሰው ሚን አህል አዕዛር ነው። ምንም በሰፈሩ ላይ ብዙ የከፋ ችግር ማ ነው ባያጋጥመውም ከጊዜያችን አኳያ የተመቻቸ ሆኖ አሰፈሩ ቂጣዓቱ ሚን አልዓዛብ ተብሏል። ሰፈር መቼም ከችግር ስለማያገል አላህ ሱብሓነሁ ወተዓላ ሻሪዑ ልሐኪም ለሙሳፊር የተወሰነ ተኽፊፍ ተደርጎለታል። በምን መልኩ የሚለውን አንድ በአንድ እንመለከተዋለን። አልመስአለቱ ልኡላ ፊ ሑክሚ ልቀስሪ። ቀስር ሕክሙ ምንድን ነው? ቀስር ማለት ማሳጠር ወይንም መቀነስ ማለት ነው። ሶላተ ሩባዕያ በአራት ረክዓ የሚሰገዱ ሶላቶችን ቀነስ አድርጎ ማን ነው መስገድ ቀስር ተብሎ ይጠራል። ይህ ለማን ነው የተፈቀደው? ለመንገደኛ ለሙሳፊር ተፈቅዷል። ሌሎችም ሰዎች ካሉ እናየዋለን። ላ ኺላፈ በይነ አህሊ ልዕልሚ ፊ መሽሩዕየቲ ቀስሪ ሶላት ሩባዕየቲ ሊልሙሳፊር። የእውቀት ባልተቤቶች በሆኑ ሰዎች መካከል ምንም አይነት ልዩነት የለም። በአራት ረካ የሚሰገዱ ሶላቶች መቀነስ ህጋዊ በመሆኑ ላይ ልዩነት የላቸውም። ወደሊሉ ዛሊከ አልቁርአን ወሱና ወልጅማ። ምክንያቱም የቁርአን መረጃ አለ፣ የሀዲስ መረጃ አለ። ቀደምት ሙስሊሞች የተስማሙበት ጉዳይ ስለሆነ ከዛ በኋላ ያሉ ዑለሞችም ሊለያዩበት አይችሉም፣ አልተለያዩምም። አማ አልቁርአኑ ፈቀውሉሁ ተዓላ فإذا ضربتم في الأرض فليس عليكم جناح أن تقصروا من الصلاة إن خفتم أن يفتنكم الذين كفروا يميلوا يقران آيات يملكتنا القصر لما نور معنا وإذا ضربتم معنى ضربتم أي سافرتم تبلون يمترقوم وزلاي ضرب يميلوا يتلا يترقوم بنورهم عندن يترقوموها فإذا ضربتم أي سافرتم في الأرض ጉዞ ተታደርጉ በሚተዱበት ሰዓት በእናንተ ላይ ወንጀል የለባችሁም ሶላታችሁን ቀነሳችሁ ብትሰግዱ አንተቅሱሩ ሚነ ሶላ። ስለዚህ ቀስር ማነው መኖሩን አመላከተን። እንኺፍቱም አይፍትነኩም الذين كفروا እነዛ የካዱት የሆኑ ሰዎችን ብትፈሩ ሶላታችሁን በሚሰግዱበት ሰዓት ቀነሳችሁ መስገድ ትችላላችሁ የሚለው የቁርአን አያት ይህ ስላለ ዑለሞች የሚለያዩበት ጉዳይ አይደለም። والقصر جائز في السفر في حال الخوف وغيره. قصر የሚባለው مسافر ለሆነ ሰው መንገደኛ ለሆነ ሰው የተፈቀደ ነው። በዛ በሰፈሩ ላይ ፍርሃት ከጥላት ጋር ማነው ችግር ኑሮበት ያያጋጥመው ለማያጋጥመው ሰው ዝም ብሎ ማነው በሰላም ለሚሄደው ሰው قصر ማድረግ ይቻላል። فقد قال النبي صلى الله عليه وسلم يا الله ملائكتنيا منالو لما سئل عن القصر وقد امن الناس بالقران ولا انغدي نتقسوا ان خفتم ايفتنكم الذين كفروا نبر يالونا يهم بممملكت سوت بسلام باامنوا من غزينا قصر سيارغو سياو صحابوت نبياچينن طيقواچو انديت نو سو مانو باونو ساعات سلام هوننال سغات يلبنم غزو بممنهدي بساعات صلاه ما ساطر هونيتا انديت نو بلو سيطيقواچو صدقة تصدق الله بها عليكم فاقبلوا صدقته. ይህ የአላህ ልገሳ ነው፣ የአላህ ስጦታ፣ የአላህ ሶደቃ ነው። ሶደቃውን መቀበል ነው ያለባችሁ። በሰላም ማን ነው ምንም ፍርሃት ምንም ችግር ሳይኖርባችሁም ቢሆን በመንገድ ላይ እስካላችሁ ድረስ ሶላታችሁን ቀስር ማድረግ ሶደቃ ነው፣ ሩኽሷ ነው፣ ተፈቅዶላችኋል ብለው መልስ ማን ነው ስለሰጡ ቁርአንን ደግሞ ማን ነው የሚያብራሩት ረሱል አለይሂ ሰላቱ ወሰላም ናቸው። ስለዚህ ከቁርአኑ ጋር ማን ነው ይጋጫል ይለያያል አንልም። ይሄ عند الخوف قصر منورون بقرآن الله معنو ترتنا عندنا في حالة الأمن معنو قصر معرق عندما يفكر تزيه كنبيات نقر نصد يعلن. ولأن النبي صلى الله عليه وسلم وخلفاءه داوموا عليه يهنن قصر الصلاة
በመንገር ላይ በሚሆኑበት ሰዓት ሶላትን ማሳጠርን ረሱል አለይሂ ሰላቱ ወሰለም ራሳቸው በተግባር አሳይተዋል። ተሳቸውም በኋላ ማኑ የመጡ የተተኩ ማኑ ምትኮች አልኸላፋ ወራሺዲን እነዛ ሁሉ ተነሱም በኋላም ያሉም ሰዎች ሁሉ ፈጽመውታል። እና ስለዚህ ቀስር የሚለው ነገር የሚያጠራጥር አይደለም ህጋዊ ለመሆኑ። فعن ابن عمر رضي الله عنهما انه قال اني صحبت رسول الله صلى الله عليه وسلم في السفر فلم يزيد على ركعتين حتى قبضه الله قال لما لاكتنيا غير ብዙ ጊዜ ማነው ተጉጃለሁኝ ብዙ ሰፈር እጃለሁ በጉዞ ላይ እስካሉ ድረስ ያአላህ መላእክተኛ ሙሉ ረካዓ ሰግደው አያቁም ሁለት ሁለት ረካዓ ነበር የሚሰግዱት فلم يزيد على ركعتين حتى قبضه الله ደበሙን ገር ለሆነው ነብዩ ሞልተው ሰግደው አያቁም። وصيبت ابا بكر فلم يزيد على ركعتين حتى قبضه الله ثم ذكر عمر وعثمان رضي الله عنهما اسك خلفاء الراشدين باتقالاي እሱ በነበረበት ጊዜ ያሉ ምትኮች ሁሉ በነበሩበት ጊዜ ሰፈር ሲሄዱ ሶላታቸውን እየቀነሱ ይሰግዱ እንደነበረ የሚያመላክት ሐዲስ ነው። እንግዲህ ታነስ ያገኘ ነው። وروى احمد عن ابن عمر مرفوعا ان الله يحب ان تؤتى رخصه كما يكره ان تؤتى معصيته امام احمد بزغبو حديث صحابي عبد الله بن عمر ناتشو حديث مرفوع نو مرفوعا بالمات عن رسول الله قال رسول الله تبلو يتورى مالنو منالو ان الله يحب الله يودال ان تؤتى رخصه اي تيسيره وتسهيله الله ያግራራውን ነገር መጀመሪያ በጥብቅ አዝዞ ሲያበቃ በኋላ ላላ ያደረገውን ነገር መፈጸምን ይወዳል ከማያክረው አንተ ኡታ መዕሲየቱ እሱ የከለከለው ነገር አይበጅም ያለውን ነገር ትሰራ አላህ እንደሚጠላ እሱ ደግሞ ያግራራውን ነገር የፈቀደውን ቀለል ያደረገውን ነገር ሰው በሚፈጽምበት ሰዓት አላህ ማነው ይወዳል ብለው ተናግረዋል ማነው። ስለዚህ አላህ ይወዳል ይወደዳል። ስለዚህ አላህ የሚወደውን ነገር መስራት አለብን። በጉዞ ላይ ካለን አሁንኛ አልተሸገርን ምን ሄዶ ማነው በመኪና ምን ሄዶ ማነው በአየር ምን ችግር አለውና እኛ እናሳጥራለን ለምን ቀስር እናረጋለን ማለት የለብንም። ሙሳፊር ነን አዎ ቀስር ማድረግ አለብን። የነብያችን ማነው መከተልኛ ተከታዮች እንጂ ማነው ሙሽሪዎች አይደል ህጋውጮች ማነው ሳይሆን የወጣውን ህግ ማነው የመከተል ግዴታ ስለሆነ ያለብን። ወአመል ኢጅማ ኢጅማዓም እንግዲህ እንደ መረጃ ተደርጎ ማነው ይቆጠራል። በቁርአንም በሐዲስም በኢጅማዓም ህክሙ ስለጸደቀ ወለሞች አተላዩ አተላዩበትን ብለን ነበር። ፈአመል ኢጅማዓ ፈልቀስሩ ሚነል ኡሙር አልመዕሉመቲ ሚነል ዲን ቢልዳሩራ ሰዎች ማነው በመንገድ ላይ በሚሆኑበት ሰዓት በአራት ረካ ይሰገድ የነበረን ማነው ሁለት ረካ አድርጎ ማነው መስገድ ጥሩ ነው ያለው ሁሉ ሰው ማነው የሚያውቀው በግልጽ ማነው የሚታወቅ የሆነ ጉዳይ ስለሆነ ስለዚህ ሁሉም ተስማምተውበታል። وقال اجمعت عليه الامه وعلى هذا እንግዲህ ይሄ ከሆነ በእነዚህ ሁሉ መረጃ ከጸደቀልን ይሄ ነገር فلم حافظوا على هذه السنه በዚች ሱና ላይ መጠባበቅ والاخذ بهذه الرخصه በዚች በርخصه الله ባገራው ነገር ላይ الله ገራው ማያዛችን اولى وافضل من تركها ተመተው የበለጠ በጣም በላጭ ነው። መፈጸማችን መስራችን መስራታችን በጣም ጥሩ ነው ማለት ነው። ሚንተርኪያ በል ከሪያ በዑዱ አህሊ ልዕልሚ አልኢትማም እንዳውም ከወቀት ባልተቤቶች አንድ ሰው በጉዞ ላይ እያለ ሶላት ሞልቶ መስገድ ተገቢ አይደለም አይበጅም ያሉም ሰዎች አሉ። ወዛሊክ ይህ ሊሆን የቻለው ለምንድን ነው? ሊሽደቲ ሙዳወመት ነቢይ ሰለላሁ አለይሂ ወሰለም ወአስሓቢሂ አላ ሀዚህ ሱና በዚች በሱና ላይ رسول الله صلى الله عليه وسلم ህይወታቸው እስካለ ድረስ ተሳቸውም በኋላ የተተኩማ ነው መልካም ምትኮቻቸው በአጠቃላይ የዘወተሩበት ጉዳይ ስለሆነ ስለዚህ ይሄንን ነገር ማነው መخلፍ ተገቢ አይደለም። አንድ ሰው ማነው አራት ረካ የሚሰገደውን ሁለት ረካ አርጎ መስገድ የነብያችን ተሳቸው በኋላ ያሉትም የምትኮቻቸው ማነው ስራ ነው ማለትን ይያወቀ አይ ነቀ ስረማና አላደርግም ወልቼ ነው መስገድ ያለብኝ ካለ ይዘቱ ምን ይመስላል? ትክክሉ የኔ ነው የፊተኞቹ ማን ነው ስተት አለበት ማለትን ስለሚያሳይ ከራሃ ነው ብለው ያሉም አሉ ከዑለሞች ማለት
በዚህ በኪታብ ላይ ያስቀምጦልናል። وأن ذلك كان هديه المستمر الدائم ينجري بسفر له صلاة ما نو قصر مدرج النبي عليه الصلاة والسلام قام يهنا ممرياچو يساچو ما نو حق دنباچو نو بتكبار بنغغر ما نو ياسايوت نو ስለዚህ ይሄን ተግባራቸውን መከተል ይኖርብናል። በመንገር ላይ ያለ ሰው ወንድም ይሁን ሴት ሶላት አርባዒያ ባራት ባራት ረካ ማኑ የሚሰገዱ ሶላቶችን በቀስር ያደረጉ ማኑ መሰገድ አለበት። አምስት አውቃት ሶላቶች እንግዲህ እንደሚታወቀው በሶስት የተከፈሉ ናቸው። ሶላት ሱናኢያ አለ፣ ሶላት ሱላሲ፣ ሶላት ሩባዒያ። ثنائية من لو أو ثنائية صلاة الفجر يفجر الصلاة يصبح صلاة معنو ثنائيينات ولا تركعانات لا يزاد عليها ولا ينقص أيك أم ربتم أيك أن سباتم صلاة الرباعية. ثلاثية من لو يمغرب صلاة نات الصوم لا أيك أم رم أيك أن سم مك أن سيمي تشالو صلاة الرباعية يمي بالو نو أهن يمن ملكته هنا. المسألة الثانية في تحديد الصلاة التي يجوز فيها القصر. ما ساتر يمفكر لن صلاة إنما ناشو لن ساتر أشي يما نشلاشو سنما ناشو يملون من ملكته لن. الصلاة التي يجوز فيها القصر هي الصلاة الرباعية وهي صلاة الظهر والعصر والعشاء. النزل سلسلتنا تمرد رباعية مبالوت ظهر عصر عشاء. እንደዚህ ያሉት ሱብህና መግሪብ ይዘታቸውን ማና አይቀይሩም في الحضر وفي السفر ولا تقصر صلاه الصبح ولا المغرب اجماعا لفعله صلى الله عليه وسلم واصحابه من بعده ايه نبياችን ተግባር የሷቦችም ተግባር ማኖ ስለሆነ ولقول عبد الله بن عباس رضي الله عنهما فرض رسول الله صلى الله عليه وسلم الصلاه فرض الله الصلاة على لسان نبيكم في الحضر أربعا وفي السفر ركعتين فدل على أن الرباعية هي المقصودة. نقول صلاة الرباعية بارات ركعة يمستقدو صلاة الظهر صلاة العصر صلاة العشاء ولترت ركعة يارق مسجد ينبياتين هادينو صبه أي كنسم أي كمرم مغربم اندزه مجمر مكنس يلباتم يقولوا لمن بلان تتطايقن اقتداء به صلى الله عليه وسلم واقتداء بأصحابه وخلفائه الراشدين لمكتلنو بمكتلنو ريمونيا يتاززنو سدازك بمنقر لي يالله شوف واندموش اهتوش يهنن سنة حي مادرك تكبار بيان دانك اللي متايات اللبات يالكوين يزاري وانت مرتاجنن الزلاي ناكو مالن فكتبوا الله بسلام استمياء قنانين استودعكم الله الذي لا تضيع ودائعه والسلام عليكم ورحمة الله وبركاته.